ሰላም ዲናችሁ ዲቻላል ቤተሰቦች ዛሬም እንደተለመደው በሌላ ምርጥ መረጃ ተመልሻለሁ። በዛሬው መረጃ ደግሞ እንዴት አድርገን Termux አልሰራላችሁ እንዴት በቀላሉ ማስተካከል እንደምትችሉ ዛሬ አሳያችኋለሁ ማለት ነው። ከፕሌይ ስቶር ያወረድኩት ይሄ ነው። መጀመሪያ የስቶሬጁን ፍቃድ ከሰጠነው በኋላ ምንም አይነት ነገር አይቀበልም ማለት ነው። ኮማንዶቹን ሲሰጡት wrong URL ወይም 403 forbidden ነው የሚላችሁ። ያን እንዴት በቀላሉ ማስተካከል እንደምትችል ዛሬ አሳያችኋለሁ ማለት ነው። አሁን ይስራ መጀመሪያ ላሳያችሁና ደግሞ እንዴት የሚሰራውን በቀላሉ ማስተካከል እንደምትችል አሳያችኋለሁ ማለት ነው። እስቲ እንመልከተው። እንደምታዩት የስቶሬጁ ፍቃድ ሰጥቻለሁ ማለት ነው። ከዚህ በኋላ ግን ምንም አይነት ነገሮችን ብጽፍለት አያመጣልኝም ማለት ነው። ለምሳሌ እስቲ ዝም ብለን አንድ ኮማንድ ጻፍለትና እንደሚያመጣልን እንመልከት። እንደምትመለከቱት አመጣልንም wrong source list URL ነው የሚለን ወይም 403 forbidden እያለ እንደዚህ ዘረዝርላችኋል ማለት ነው። ይሄንን እንዴት ዛሬ ማስተካከል እንደምችል አሳያችኋለሁ ማለት ነው። ሌሎችንም ኮማንዶች ብትጽፉለት ምንም ነገር አያመጣላችሁ ማለት ነው። ይሄንን ለማስተካከል በቀላሉ ያላችሁን Termux ከስልካችሁ ላይ ኢንስታል ታደርጋላችሁ ማለት ነው። ኢንስታል ካደረጋችሁት በኋላ Chrome ብራውዘራችሁን ትከፍታላችሁ። ከዛም ሰርች ባሩ ጋር ሄዳችሁ fdroid ብላችሁ ሰርች ታደርጋላችሁ ማለት ነው። ሰርች እንዳደረጋችሁት እንደምትመለከቱት እንደዚህ ይመጣላችኋል ማለት ነው። እንደዚህ ይመጣላችኋል። ከፈለጋችሁ fdroid አፕሊኬሽን ኢንስታል ማድረግ ትችላላችሁ። ካልፈለጋችሁ ግን እዚሁ ላይ እንደምታዩት Termux የሚል አለ፣ እሱን ትነኩታላችሁ። እንደምታዩት እዚህ ጋር fdroid ኢንስታል እንድታደርጉ ያመጣላችኋል። እሱን ካልፈለጋችሁ ደግሞ በቀላሉ ከዚህ ጋር የTermuxን አፕሊኬሽን በቀላሉ ዳውንሎድ ማድረግ ትችላላችሁ ማለት ነው። እዚህ ጋር ዳውንሎድ APK የሚለውን ትነኩታላችሁ። እንደምታዩት ዳውንሎድ ማድረግ ትችላላችሁ ማለት ነው። ዳውንሎድ የሚለውን ትነኩና ዲቴል ላይ ስታዩት እንደምትመለከቱት እዛ ላይ ከፕሌይ ስቶር ላይ ያወረድነው አፕሊኬሽን እንደምታዩት 18 ሜጋባይት ነበር። ነገር ግን አሁን ከዚህ ከክሮም ላይ ያወረድነው 81 ደግሞ ማለት ነው። ይሄም የሆነው ከጊዜ በኋላ ፕሌይ ስቶር ላይ ያለው Termux አፕግሬድ የተደረገ አይደለም ማለት ነው። ስለዚህ አይሰራም፣ ለዛ ነው አልሰራም የሚላችሁ ማለት ነው። በቀላሉ በዚህ ዌብሳይት ላይ በቀላሉ ማውረድ ትችላላችሁ ማለት ነው። fdroid አፕሊኬሽንም አላቸው። አፕሊኬሽኑም ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። እንደዚህ አድርጋችሁ በቀላሉ ዳውንሎድ ማድረግ Termux እንዲሰራላችሁ ማድረግ ትችላላችሁ። እንደሚሰራ ለማድረግ ደግሞ ዳውንሎድ አድርጉ ሲጨርስ የመስራት አለመስራቱን አሳያችኋለሁ። ኢንስታል አድርጌዋለሁ። እከፍተዋለሁ ማለት ነው። እንደምታዩት እንደዛኛው ከፍቶልኛል ማለት ነው። እስቲ መስራት አለመስራቱን እንመልከተው። ስቶሬጅ ሴትአፑን ከሰጠሁት በኋላ እስቲ ቀጣዩን ደግሞ እንደሚያመጣልኝ እንመልከት። ቅድም እንደምታዩት 403 ኤረር ማም ያለኝ ነበር። እስቲ አሁን እንደሚሰራ እንመልከተው። አለው ብያለሁ። እስቲ አንድ ኮማንድ እንጻፍና እንደሚያመጣልኝ እንመልከት። ጽፍ ያለው እንደምታዩት በትክክል እየሰራ ነው ማለት ነው። እንደምትመለከቱት ቅድም forbidden የሚል ነገር ሙሉ በሙሉ አቁሟል ማለት ነው። እንደዚህ አድርጋችሁ በቀላሉ የሚሰራውን ማውረድ ትችላላችሁ ማለት ነው። የዛሬው ቪዲዮ ይመስል ነበር። እንደዚህ አይነት ጠቃሚ መረጃዎች በየጊዜው እንደርሳችሁ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቱን መጫናችሁን አትርሱ። በቀጣይ ምርጥ መረጃ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።